السلام عليكم ورحمة الله وبركاته سلام تينا ودنا يتكبراتو يمالكم اكس اي تيو مرجا تكتا تاي بيت سابو تشاتشن اند من عرفدا تشال تشون ليو ليو زينا وچيزان اللاتشو اسكا پروغرامات فيز فز امي قويوم ጎል ሲያስቆጥር ሁሌም ሱጁድ በመውረድ የሚታወቀው አቡበከር ናስር በፕሪምየር ሊጉ የጎል አግቢነቱን ሪከርድ ሰበረም የኢትዮጵያ ቡናው አጥቂ አቡበከር ናስር በፕሪሚየር ሊጉ የጎል አግቢነቱን ሪከርድ በ26 ጎሎች ሊሰብር ችሏል አቡበክር በዛሬው ጨዋታ ሲዳማ ቡና ላይ ዘጠነኛ ና 36ድተኛው ደቂቃ አስቆጥሮም የውድድር ዘመኑ ጎሎቹን ቁጥር 26 አድርሷል በዚህም ከወዲሁ በጌታ ነህ ከበደ በ209 ተይዞ የነበረውን በአንድ የውድድር ዘመን በርካታ ጎል የማስቆጠር ሪከርድ አሻሽሏል በጌታነ ከበደ በ209 የውድድር ዘመን 25 ግቦችን በማስቆጠር ከዚያ በፊት በዮርዳኖስ አባይ በ24 ግቦች ተይዞ የነበረውን ሪከርድ መስበሩ የሚታወስ ነው አሁን እየተካሄደ በሚገኘው 24ተኛ ሳምንት የቤት ኪንግ ኢትዮጵያ ፕሪምየር ሊግ ጨዋታ ኢትዮጵያ ቡና ከሲዳማ ቡና ሁለት አቻ በሆነ ውጤት ላይ ይገኛል ጎሎቹን ለኢትዮጵያ ቡና አቡበክር ናስር በ9ና 36ተኛ ሲያስቆጥር ለሲዳማ ቡና መሀሪ መና በ31ኛው ና ማማዱ ሲዲቤ በ55ተኛው ላይ አስቆጥረዋል በሌላ መረጃችን የአውሮፓ ህብረት በፊልስጤም ና በእስራኤል ጉዳይ አስቸኳይ ስብሰባ ሊቀመጥ መሆኑ ተሰምቷል የህብረቱ ውጭ ጉዳይ ሚኒስቴሮች የፊታችን ማክሰኞ በቪዲዮ ስብሰባቸውን የሚያደርጉ ሲሆን ግጭቱ በሚቆምበት መንገድ ዙሪያ ማድረግ ስላለባቸው አስተዋጽኦ እንደሚወያዩና እንደሚመክሩ ጆሴፕ ቦሬል ገልጸዋል በሌላ በኩል ዛሬ ጠዋት እስራኤል በጋዛ የሚገኘውን የሀማስ የፖለቲካ ና ወታደራዊ ክንፍ መሪ ዮይዴ ዮያ አልሲንዋር መኖሪያ ቤትን በአየር ጥቃት መደብደቧን የሐማስ ቲቪ ገልጿል በተጨማሪ እስራኤል ዛሬ በጋዛ በፈጸመችው የአየር ድብደባ የ26 ሰዎች ህይወት ያለፈ ሲሆን በርካቶች መቁሰላቸውና ህንጻዎች መውደማቸው ታውቋል ትናንት ለሊቱን ንካሃማስ ወደ እስራኤል ከተሞች የሚወነጨፉት ሮኬቶች የቀጠሉ ሲሆን ያደረሱት ጉዳት እንደሌለና እስራኤል በአየር እንዶም መከላከል እንደቻለች ተገልጿል ጠቅላይ ሚኒስትር ቤንያሚን ኔታንሁ የሀገራቸው ጦር በጋዛ የሚፈጽመው የአየር ጥቃት አስፈላጊ እስከሆኑ ድረስ እንደሚቀጥል ገልጸዋል ንጹሐን ዜጎች ጉዳት እንዳይደርስባቸውም የቻሉትን ሁሉ እያደረጉ እንደሆነም ተናግረዋል ኔታንያሁ አሁን ለተፈጠረው ፍጥቻ ጥፋት ስደተኞቹ እኛ አይደለንም እኛ ላይ ጥቃት እየፈጸሙ ያሉት ናቸው ሲሉ ተደምጠዋል አሁንም ባልበረደው ና መፍትሄ ባላገኘው የእስራኤልና ፍልስጤም ግጭት በፍልስጤም በኩል የማቾች ቁጥር መቶ ሰባ ደርሷል ከነዚህ ውስጥ አርባ አንዱ ህጻናት ናቸው በእስራኤል በኩል ሁለት ህጻናትን ጨምሮ አስር ሰዎች ተገድለዋል በዌስት ባንክ የእስራኤል ጸጥታ ኃይሎች በትንሹ አስራ ሶስት ፊልስጤማውያንን መግደላቸው ተሰምቷል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በእስራኤል ና ጉዳይ ስብሰባ ይካሄዳል መረጃው የተሰባሰበው ከቢቢሲ አልጀዚራ ቲአርቲ ወርልድ ነው በቀጣይ መረጃችን ትግራይ በጥቂት ሳምንታት ውስጥ የተመድና የኢሰመኮ ምርመራ ይጀምራል ኢሰመኮ ከተመድ የሰብአዊ መብቶች ተቋም ጋር በመሆን በትግራይ ተፈጽሟል የተባሉትን የሰብአዊ መብት ጥሰቶችን ለማጣራት የሚደረገው ምርመራ ኢትዮጵያውያን ተጠልለው የሚገኙበትን ሱዳን ሊጨምር እንደሚችል መግለጹን ሪፖርት አስነብቧል ሁለቱ ተቋማት መጋቢት ወር አጋማሽ ነበር በትግራይ ተፈጽሟል የተባለውን የመብት ጥሰት በጋራ ለማጣራት ስምምነት ላይ እየደረሱት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም ከሁለቱ ወገን ከእያንዳንዳቸው ስድስት የመርማሪ አባላት ያካተተ የባለሙያዎች ቡድን በጥቂት ሳምንታት ወደ የተመረጡ የትግራይ ክልል አካባቢዎች እንደሚያመራ ለሪፖርተር ጋዜጣ ገልጿል ዶክተር ዳንኤል ስምምነቱ ከተደረገ ጀምሮ የመርማሪ ቡድኑ አባላት ለምርመራ የሚያስፈልጉ የቅድመ መረጃ ማሰባሰብ የቦታ ልየታ የምርመራ ስልቶችን መለየትና የትራንስፖርት ሁኔታዎች ላይ ሲመክሩ መቆየታቸውን አስረድተዋል ከ12 የመርማሪ ቡድኑ አባላት በተጨማሪ የህግ የስርአተ ጾታ የደህንነትና የትርጉም ባለሙያዎችን ጨምሮ የምርመራ ቡድኑ ሰላሳ ያህል አባላት ሊኖሩት እንደሚችሉ ገልጸዋል የምርመራውን ምዕራውን ነጻነትና ገለልተኝነት ለማረጋገጥ ሲባል የምርማሪ ቡድኑ አባላት የሚካሄዱበትን ቦታና አካባቢ ከመጥቀስ ቢቆጠቡም እንደ አስፈላጊነቱ ምርመራው በሱዳን የተጠለሉ ኢትዮጵያውያንንም ሊያካትት እንደሚችል ግን ጠቁመዋል ምርመራውን ለማከናወን ሶስት ወራት እንደሚያስፈልግ ገልጸው ካለው ሁኔታ አኳያ ከነዚያም በላይ ሊጨምር እንደሚችል መግለጻቸውን ሪፖርተር ጋዜጣ አስነብቧል በቀጣይ መረጃችን ለኩላሊት ህክምና የሚረዳው መድኒት ዋጋ ከሶስት እጥፍ በላይ ጨመረም የኩላሊት እጥበት ህክምና እጥበት ለሚያደርጉ የሚሰጠው ሄፓሪን እየተባለው መድኒት ከዚህ ቀደም በመደብሮች ይሸጥበት ነበር ከተባለው ሁለት መቶ ብር ገደማ አሁን ከ ከአንድ ሺ ብር በላይ እየተሸጠ እንደሚገኝ አንድ አዲስ ማለዳ ጋዜጣ ከኩላሊት ህሙማን በጎ አድራጎ ድርጅት ሰምቻለሁ ብሏል እንደ ድርጅቱ ስራ አስኪያጅ አቶ ሰለሞን ተስፋይ ከሆነ የመድሃኒቱ ዋና ከሶስት እጥፍ በላይ የጨመረው ለኮቪድ ታማሚዎች ጭምር የሚሰጥ በመሆኑ ነው በአገሪቱ በአሁኑ ወቅት በ በኮቪድ ተጠቅተው በጽኑ ታማሚዎች ክፍል የሚገኙ ሰዎች ቁጥር በመጨመሩ ሰበብ የመድኃኒቱ ተፈላጊነትን በዚያው መጠን መጨመሩን አቶ ሰለሞን አስረድተዋል ይህንን ተከትሎም የኩላሊት እጥበት ህክምና የሚያደርጉ ሰዎች አገልግሎቱ ቀድሞም ከሚያስከፍለው ዋጋ ከፍተኛ ዋጋ ጋር ተዳምሮ የመድኃኒቱ ዋጋ ሲጨምር ከፍተኛ ጫና በመፍጠሩ ሁኔታው እጅግ አሳሳቢ መሆኑንም አቶ ሰለሞን ተስፋ ይገልጸዋል በቀጣይ መረጃችን የአዲስ አበባና ና ድሬዳዋን ጨምሮ ምርጫው በአንድ ቀን እንዲካሄድ ተወሰነ ስድስተኛው ሀገር አቀፍ ምርጫው በአንድ ቀን እንዲካሄድ ተወሰነ ውሳኔው የተወሰኑ ፓርቲዎች ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በማካሄድ ላይ ባሉት የውይይት መድረክ ላይ ነው በውሳኔው መሰረትም ከአሁን ቀደም ተለይቶ የካሄድ የነበረው የአዲስ አበባና ና ድሬዳዋ ምርጫ በአንድ ቀን እንዲካሄድ መወሰኑን አል ዘግቧል ክቡራን አድማጮቻችን ለሰዓቱ ይዘንላቸው ይቀርብናቸው መረጃዎቻችን እነዚህን እየመስ ነበር ስለተከታተላችሁን ከልብ የሆነ መስጋናችንን እናቀርባለን ከዜናዎቹ ጋር አብራችሁ የቆየሁት አሃን አንጣሃ ነበርኩኝ የዩቲዩብ ቻነላችንን ሰብስክራይብ ማድረጎን አይርሱ ማልኮሜክስ ኢትዮ ቤንቲ በፌስቡክ በዚህ የተለያዩ መረጃዎችን በቀላል ያገኛል